ሰላም ተመልካቾቻችን እንደምን ከረማችሁ? ዛሬ ምን እናጋገረው ስለ ሆድ ድርቀት ወይም ደግሞ ኮንስቲፔሽን ስለሚባለው የህመም አይነት ነው። እንግዲህ ድርቀት በአብዛኛው የሚከሰት ችግር ነው። የሰውነት ትልቁ አንጀት እንቅስቃሴ በሁሉም ሰው ላይ ያው የተለያየ ሲሆን ድርቀት ወይም ኮንስቲፔሽን የምንለው በቀን ወይም በሳምንት 3 ጊዜ ሲከሰት ሲሆን በብዙ ሰዎች ላይ በተደጋጋሚ ሊከሰት ይችላል። በሳምንት ውስጥ 3 ጊዜ ከሶስት ጊዜ በላይ የሰገራ ድርቀት መታየት ዋነኛው የድርቀት ምልክት ሲሆን የሆድ መነፋት፣ ማቅለሽለሽ፣ ቁርጠት፣ ራስ ምታት፣ የአፍ ውስጥ ቁስለት እና መጥፎ የአፍ ጠረን ሊኖር ይችላል ማለት ነው። አነስተኛ የፋይበር መጠን ያላቸውን ምግቦች መመገብ፣ በቂ ፈሳሽ አለመውሰድ፣ የውስጥ ስሜት መረበሽ፣ ጭንቀት፣ በወቅቱ መጸዳጃ ቤት ወይም ደግሞ በተመሳሳይ ሰዓት ጠብቆ መጸዳጃ ቤት አለመጠቀም ለድርቀት መፈጠር ምክንያት ሊሆን ይችላሉ። ድርቀት በማንኛውም የእድሜ ክልል ባለ ሰው ላይ ሊከሰት ይችላል። በአብዛኛው ግን በሴቶችና ከ65 ዓመት በላይ በሆኑ ሰዎች ላይ ይከሰታል። በእርግዝና ወቅት ከወሊድ ወይም ከቀዶ ሕክምና በኋላ ሊከሰትም ይችላል። ጥቂት የህመም ማስታገሻ መድኃኒቶችና የአይረን አጋዥ ምግቦች አይረን ሰፕሊመንት የምንላቸው ድርቀትን ሊያባብሱ ወይም ሊያስከትሉ ሊያስነሱ ራሱ ይችላሉ ማለት ነው። ድርቀት አልፎ አልፎ ከተለያዩ የበሽታ አይነት ጋር ሊከሰት ይችላል። በቂ የሰውነት እንቅስቃሴ፣ በቂ ፈሳሾችና ከፍተኛ የፋይበር መጠን ያላቸውን ምግቦች ማዘውተር ለድርቀት ተጋላጭነትን በጣም በጣም ይቀንሳል። እንግዲህ ምልክቶቹ ቅድም እንደተናገር ነው የሆድ ህመም፣ የሆድ መነፋት፣ ማስታወክ ሊኖር ይችላል። እንግዲህ እኛ ጠቃሚ ብለን ለዛሬ ልንነግራችሁ ያሰብናቸው ምክሮች ዋና ዋናዎቹ ፋይበር ያላቸውን ምግቦች አብዝቶ መመገብ ማለትም ፍራፍሬን፣ አትክልቶችን፣ ኦቾሎኒ የመሳሰሉትን መመገብ ድርቀትን ይቀንሳል። የምንወስደውን የፈሳሽ መጠን መጨመር፣ በአብዛኛው ውሃን በቀን ከ8-10 ብርጭቆ መጠጣት እንዲሁ ድርቀትን ይከላከላል። በየቀኑ ደግሞ ቢያንስ ከ20-30 ደቂቃ የሰውነት እንቅስቃሴ ማድረግ ማለትም ለምሳሌ እንደ መዋኘት፣ ዋክ ማድረግ፣ ብስክሌት መንዳት፣ ገመድ መዝለል፣ እነዚህን እንቅስቃሴዎች ማድረግ ድርቀትን ይቀንሳል። ሌሎች ድርቀትን የሚያባብሱ ምግቦችን ደግሞ ማስወገድ፣ ጠዋት ጠዋት ቁርስ አለመዝለል፣ ቁርስን በትክክል መውሰድ፣ ትኩስ የሻይ መጠጦችን ከቁርስ ጋር አብሮ መውሰድን ማዘውተር፣ ትኩስ ነገሮችን መውሰድ፣ የምንወስደውን የካፌን መጠን ወይም ደግሞ በቡና ወይም ሌሎች ካፌን አይነት ካፌንን የሚይዙ መጠጦችን መጠን መቀነስ። ሌላው ስኳርና በፋብሪካ የተቀነባበሩ ምግቦችን ማስወገድ ድርቀትን ይከላከልናል ማለት ነው። ነገር ግን ድርቀት ከተከሰተ እንደ አማራጭ በቤታችን ውስጥ በቀላል ሕክምና ነገሩን መፍትሄ የምንሰጥበት መንገዶች ደግሞ መጠቆም እንወዳለን። አንደኛው ፖም ነው ወይም አፕል። እንግዲህ ፖም ሰውነትን ያጸዳል። ፍሬሽ ፖም እንግዲህ ከምግብ በኋላ መመገብ ወይም ደግሞ አናናስ፣ ሀባብና ዘይቱን ጭማቂዎችን መጠጣት ድርቀትን እንዲሁ ይከላከላል። ሌላው ሙዝ ነው። ምግብ ከተመገብን በኋላ 2 ወይም 3 ሙዝ መመገብን ማዘውተር እንዲሁ ድርቀትን ይከላከልልናል። በተጨማሪም ማርን ከፈሳሽ ወይም ከምግብ ጋር አድርጎ መውሰድ እንዲሁ እንዲለሰልስ ያደርግልናል ማለት ነው። በተጨማሪም ቀመመን ደግሞ ልንጠቀመው የምንችለው ነገር ሎሚ ሞቅ ባለው ውሃ ውስጥ ጨምቀን እንዲሁ ትንሽ ግማሽ ማንኪያ ጨው ጨምረን እነዚህን ቀላቅሎ መጠጣት የሆድ ድርቀትን ይከላከልልናል ወይም ደግሞ ከተከሰተ በኋላ ያስወግድልናል ማለት ነው። ከነዚህ በተጨማሪ ሌላ መጠቀም የምንችለው ተልባ። ተልባ እንግዲህ ከምንመገበው ምግብ ጋር በምግብ መልክ መውሰድ እንችላለን። ተልባ እንግዲህ በውስጡ ኦሜጋ 3 ፋቲ አሲድስ እና ሌሎችን ቫይታሚኖች ወይም ሚኔራሎች በተጨማሪም ፋይቶ ኤስትሮጀንን እንደሚይዝ ይታወቃል። እነዚህ ደግሞ የሆድ ድርቀትን እንዳይፈጠር ይከላከላሉ በተፈጥሯቸው ማለት ነው። በተጨማሪ እንግዲህ ሌላው የምንጠቀመው ተክል ሬት ነው። ሬት እንግዲህ ተመልካቾቻችን በሌሎች ፕሮግራሞቻችንም እንደሰማችሁት ስለ ሬት ብዙ ተናግረናል። ሬት በጣም ብዙ ጥቅም አለው።
አንዱ እንግዲህ እዚሁ የሆድ ድርቀት ላይ የሬት ጭማቂን መጠጣት የሆድ ድርቀትን ይከላከላልም ያስወግዳልም ማለት ነው። እንግዲህ በምክራችን እንደምትጠቀሙ እንተማመናለን። ተመልካቾቻችን ስለተከታተላችሁን እጅግ በጣም እናመሰግናለን። ሀሳብ ካላችሁ፣ አስተያየት ካላችሁ እንድትጽፉልን፣ መልእክታችሁ እንድታስቀምጡልን አደራ እያለን ለዛሬ ያለንን ምክር እዚህ ላይ እናበቃለን። እናመሰግናለን።